ሰላም ጤና ይስጥልኝ። እንዴት ናችሁ ውድ ቤተሰቦቼ? እንኳን በሰላም ወደ ዘመናዊት መጣችሁ። ዛሬም በአዲስ ቪዲዮ ለእናንተ መጥቻለሁ። ዛሬ በጣም ለየት ያለ ነገር ነው ይዤላችሁ የመጣሁት። ብዙዎቻችን እንግዲህ አፕል ሳይደር ቬኔገር እንጠቀማለን፣ ለብዙ ነገር ይጠቅማል። እንግዲህ አንዳንዶቹን እንደምታውቋቸው እርግጠኛ ነኝ። ዛሬ ግን ሰብሰብ አድርጌ ጥቅሞቹን ለእናንተ ለማቅረብ ይህን ቪዲዮ አዘጋጅም። ጥቅሞቹን እየተማርኩ ያለበት ጊዜ ስለሆነ አብራችሁን ብትጠቀሙ በማለት እንግዲህ ይህ ቪዲዮ ተዘጋጅ። ብዙዎቻችሁ እንደሆንም እንግዲህ የቆዳ ላይ እንዲሁም ደግሞ የፀጉር ላይ ችግሮች እንዳለ እና ምን ማድረግ እንዳለባችሁ እየጠየቃችሁኝ ስለነበረ ይሄም በጣም ይጠቅማችኋል ማለት ነው። እንዴት እንደምትጠቀሙት እንዴት አድርጌንም እየተጠቀምኩት እንደሆነ አሳያችኋለሁ። መልካም ቆይታ። እሺ እንግዲህ ውድ ቤተሰቦቼ አፕል ሳይደር ቬኔገር እንግዲህ ከተፈጥሮ ነገር የሚሰራ ነው። ያው ከአፕል የምንሰራው ነው፣ ነገር ግን ፈርመንትድ ሆኖ ፈልቶ እንድንጠቀመው ይደረጋል። ይህም እንግዲህ ለሰውነታችን በጣም ብዙ ጥቅሞች አሉት። እንግዲህ ከመጀመሪያው ጀምርና እስከ መጨረሻው ድረስ እነግራችኋለሁ። መልካም ቆይ። እሺ አንደኛውና የመጀመሪያው ጥቅም እንግዲህ የምነግራችሁ አፕል ሳይደር ቬኔገር ለሰውነታችን በጣም ይጠቅማል። አንደኛውም ታዲያ የምንበላው ነገር ወይም ደግሞ ሰውነታችን የምግብ አፈጫጨት ሂደቱ በጣም ጥሩ እንዲሆን ያደርግልናል። በተለይ ደግሞ አሁን ለእኔ በዚህ ሰዓት በጣም ጠቃሚ ሆኖ አግኝቼዋለሁኝ። ምክንያቱም በጣም ብዙ ሰዓቴን ቁጭ ብዬ በመስራት ላይ ስለምገኝ የምበላው ነገር ቶሎ ለመፈጨት እንትን አይልም። ብዙም የሰውነት እንቅስቃሴ እያገኘ ስላ ሞተሩ ስራ፣ የጭንቅላት ስራ፣ ቁጭ ብላችሁ ብቻ ሰውነታችሁ ብዙም አክቲቪቲ ከሌለው ይህንን መጠቀም በጣም ይጠቅማል። ይህንን ለመጠቀም ታዲያ ጠዋት ላይ ከእንቅልፋችሁ ስትነሱ መጠቀም ትችላላችሁ። ይህንን ለማድረግ ደግሞ አፕል ሳይደር ቬኔገሩን 2 ማንኪያ ወይም ደግሞ 3 ማንኪያ በማድረግ በምትጠጡበት ብርጭቆ ላይ አድርጋችሁ በውሃ ሞልታችሁ ምንም ነገር ሆዳችሁ ሳይኖር መጠጣት ትችላላችሁ። ይህም እንግዲህ በጣም ጥቅም አለው። እኔም ጀምሬያለሁ ሰሞኑን፣ እንግዲህ ለውጡን አብረን እናያለን ማለት ነው። የአፕል ሳይደር ጥቅም በተለይ አሁን ከአመጋገባችን ጋር ካያያዝ ነው አይቀር በተለይ ውስጥ የተለያዩ ባክቴሪያዎች ሲኖሩ እነዚህ እንደው ትላትም ነው የሚባለው እንደዚህ አይነት ነገር ሲኖር ውስጣችን ለማስወገድ በጣም ይጠቅመናል። ሰውነታችንን ለማጽዳት በጣም ከሚጠቅሙ ነገሮች አንዱ እሱ ነው። በዚሁ አጋጣሚ እንግዲህ ከአፕል ሳይደር ቬኔገር ሌላ ደግሞ ጨው ብዙ ገበዎቻችን እንግዲህ ሀገራችንም እንጠቀመዋለን። ለማታውቁ ሰዎች ሶልት የሚባል አለ እና እሱን በመጠቀም ሰውነታችሁን ልታጸዱ ትችላላችሁ። ምንም ምግብ ሳትጠቀሙ እሱን ብቻ በመጠጣት ከዛ ሰውነታችሁን ውስጥ ያለውን በተለይ ደግሞ አንጀታችን ውስጥ ያለውን መወገድ ያለበትን ዌስት በደንብ ጥርቅርቅ አድርጎ የማውጣት እንትን አለው። ብዙ ጊዜ በሽታዎች ሲፈጠሩ አንጀታችን የመቁሰል ወይም የተለያዩ ነገሮች ይመጣልና ብዙ ሰዎች የተለያዩ በሽታዎች የሚመጣባቸው ምክንያት ይሄ ስለሆነ ሰውነትን ማጽዳት በየጊዜው እነዚህን መጠቀም በጣም ይጠቅማቸዋል እና ይሄም አንዱ ጥቅም። ሌላው የአፕል ሳይደር ቬኔገር ጥቅም እንግዲህ በጣም ብዙዎቻችን የምንፈልገው ነው። በተለይ ደግሞ ያሁን በዚህ ሰዓት በጣም የምንፈልገው ነገር ነው። እሱም እንግዲህ ሰውነታችንን ለመቀነስ ወይም ደግሞ ፋት በርን ለማድረግ ይጠቅመናል። ይህንንም ለመጠቀም እንግዲህ ቅድም እንዳልኳችሁ ጠዋት ላይ 2 ማንኪያ ወይ 3 ማንኪያ አድርጋችሁ በብርጭቆ ላይ ውሃ ጨምራችሁ በባዶ ሆድ መጠጣት ትችላላችሁ። እንዲሁም ደግሞ የምትበሉት ነገር ሁሉ ቁጭ ብሎ ወይም ደግሞ ከተፈጨ በኋላ ስቶር እንዳያደርገው ሰውነታችሁ እና ወደ ፋትነት እንዳይለወጥ ይረዳችኋል። ይህንን ለማድረግ ከምግባችሁ በፊት ምግብ ከመብላታችሁ በፊት ልክ እንደዛው በ1-2 ማንኪያ ባደረጋችሁበት ውሃ ጨምራችሁ እሱን አድርጋችሁ ጠጥታችሁ ከጠጣችሁ በኋላ ምግባችሁን መመገብ ከዛ በኋላ ሰውነታችሁ ውስጥ ያለው ምግብ በፍጥነት እንዲፈጭና ወደሚፈለገው ፕሮሰስ እንዲለወጥ ያደርጋል። በዛ ላይ ደግሞ ሰውነታችን ስቶር እንዳያደርግ አክቲቭ እንዲሆን ያደርግልናል እና ይህም አንዱ ጥቅሙ ነው። እኔም አሁን እንግዲህ የጀመርኩት ነገር ነው። እናንተም ሆፉሊ ትሞክሩታላችሁ ብዬ አስባለሁ። በጣም ጠቃሚ ነው። ይህን እንግዲህ አንዱ ጥቅሙ ነው። እሺ ሌላው ጥቅም ደግሞ አፕል ሳይደር ቬኔገር ለሚጠቅመን ነገር አንዱ ለፀጉራችን ነው ማለት ነው። ብዙዎቻችሁ እንደሆነም በጣም እየጠየቃችሁ ነው። ፎሮፎር አስቸገረኝ፣ ፀጉሬ ላይ ነጭ ነገር ይወጣል፣ ያሳክከኛል ትሉኛላችሁ እና እንግዲህ ከመድኃኒቶች ከተፈጥሮ መድኃኒቶች አንዱ ደግሞ አፕል ሳይደር ቬኔገር ነው ማለት ነው። ቤታችሁን ሊጠፋ በፍጹም የማይገባ ነገር ቢኖር አንዱ እሱ ነው እና ይህንን እንዴት አድርጋችሁ መጠቀም ትችላላችሁ የሚለውን ስናይ አፕል ሳይደር ቬኔገሩን 1 ወይ 2 ማንኪያ በጣም በትንሹ አድርጋችሁ ውሃ ጨምራችሁበት
መጠቀም ትችላላችሁ። ይሄ ብዙ ጊዜ እንግዲህ ውሃ ምን ተቀመው በጣም የፈላና ኃይለኛ ኮንሰንትሬትድ የሆነ ነገር ስለሆነ ብዙ ጊዜ ስንጠቀም ከውሃ ጋር በደንብ ዳይሉት አድርገን በደንብ አግጥነ ነው መጠቀም አለብን እንዳይጎዳን ማለት ነው። ስለዚህ ለጸጉራችን በጣም ጥቅም አለው። በተለይ ጸጉራችን ላይ እንግዲህ ፎሮፎር የሚከሰትበት ምክንያት ብዙ የተለያዩ ባክቴሪያዎችና የተለያዩ ፈንገስ ጸጉራችን ላይ ሲበዛ እንደዚህ አይነት ነገር ሲኖር ያ ይከሰታል። ያ ደግሞ ለማሳከኩን ብቻ አይደለም ማየት ያለብን ጸጉራችን እንዳያድግ ከሚያደርጉ ነገሮች አንዱ ነው። ጸጉራችን ከስር ተነቅሎ እንዲወጣ ከሚያደርጉብን ምክንያቶች አንዱ ስለሆነ የጸጉር መሳሳት ብዙ አይነት ምክንያቶች ከሚሆኑት አንዱ ስለሆነ በዚህ መጠቀም ጥሩ ነው። ይህንን ለመጠቀም እንዳልኳችሁ አንድ ሁለት ማንኪያ አድርጋችሁ ውሃ አድርጋችሁ ከዛ ጸጉራችሁን ቆዳችሁን በደንብ እየቀባችሁ ማጽዳትና ከዛ በኋላ ካቆያችሁት 30 ደቂቃ ወይም ከቻላችሁ አንድ ሰዓት እያቆያችሁ መታጠብ። ይህንን ታዲያ ስታደርጉ አትሊስት በየሶስት ቀኑ መደጋገም ይኖርባችኋል። ምክንያቱ በደንብ ጭንቅላታችሁ ላይ ወይም ቆዳችሁ ላይ ያለው ነገር በደንብ ጽድት ብሎ እስከሚወጣ ድረስ በተከታታይ ማድረግ ስለሚኖርባችሁ ነው። እያቆያችሁ ስታደርጉ በደንብ ያልወጣ ከሆነ ስቲል ትንሽ የቀሩት ቦታዎች እየበዙ ነው የሚመጡት። ስለዚህ ከስር ከስር እያደረጋችሁ የጸጉራችሁን ጤንነት መጠበቅ ትችላላችሁ። እና አፕል ሳይደር ቬኔገር እንግዲህ ለዚህም፣ ሌላው ደግሞ የአፕል ሳይደር ቬኔገር ጥቅም ለቆዳችን ነው ማለት ነው። ቆዳችን ለጸጉራችን ቆዳ ይጠቅማል፣ ነገር ግን ለፊታችንም ቆዳ እንደሚጠቅም ታውቁ ነበረ። ይህም እንግዲህ አንዱ ጥቅሙ ነው። እንደ ቶነር አድርጋችሁ መጠቀም ትችላላችሁ። ያው እንደ ቶነር ስትጠቀሙ እንደዚሁ ከዚሁ በፊት እንደነገርኳችሁ ዳይሉት አድርጋችሁ ውሃ ጨምራችሁ ሁለት ማንኪያ አድርጋችሁ ያንን በጥበጥ አድርጋችሁ ፊታችሁ ላይ በጥጥ አድርጋችሁ መጠቀም ትችላላችሁ። ይሄ ታዲያ የሚጠቅማችሁ በተለይ ብዙዎቻችሁ ፊቴ ላይ ሽፍ አለብኝ እያላችሁ ለምትነግሩኝ እህቶቼ በጣም ይጠቅማችኋል። ፊታችሁ ላይ ብዙ ምክንያቶች አሉ ፊታችሁ ላይ ሽፍ የሚልበት ምክንያት። አንዱም እንግዲህ ልክ ፎረፎር እንደሚመጣው ሁሉ ቆዳችንም ላይ የተለያዩ ፈንገሶች እና የተለያዩ ነገሮች ያንን ሊያስከስቱብን ስለሚችሉ ይህንን መጠቀም ትችላላችሁ። ፊታችሁን ጽድት እንድታደርጉት ይረዳችኋል። በዛ ላይ ደግሞ ሌላው ጥቅምም አለ ወደ በኋላ የምነግራችሁ፣ ግን ዋነኛነት እንደ ቶነር እና ለፊታችሁ በተለይ ሽፍ እያለ ለምትቸገሩ ይረዳችኋል። እንዲሁም ደግሞ ብጉር ላለበት ፊታችሁ ወዝ እየበዛ የሚያስቸግራችሁ ከሆነ ይሄንን ኮንትሮል ለማድረግ ይጠቅማችኋል። እና ይህም በጣም ናቹራል ዌይ ሆኖ ግን ሰውነታችን በተለይ ቆዳችንን ውብ እንድናደርግ ከሚረዱ ነገሮች አንዱ ነው። እና ይህም እንግዲህ ከጥቅሞቹ አንዱ ነው። ሌላው ጥቅም ደግሞ ስኪን ታግ የሚባሉ ነገሮች አሉ አይደለም? ቆዳችን ላይ እንደ ቆዳ የሚመስሉ ሆነው የተንጠለጠሉ አንዳንዴ ደግሞ እንደ ምንድን ነው ስሙ እንደ ኪንታሮት አይነት ነገር የምንላቸው ነገሮች አሉ አይደለም የሚወጣብን። እነዚህን ነገሮች ከቆዳችን ላይ ለማስወገድ በሚገርም ሁኔታ ይጠቅማል ማለት ነው። ይህንን ለመጠቀም ግዴታ ውሃ ላይ ማድረግ የለባችሁም። ዝም ብላችሁ አፕል ሳይደሩን ጥጥ ላይ አድርጋችሁ በተከታታይ ቆዳችሁ ላይ ያለበት ቦታ ላይ ማሸት ነው እና እንደዚህ በሰርኩላር ሞሽን እያደረጋችሁ ብታሹት ቆዳችሁ ላይ የነበረው ነገር ቀስ ብሎ እርግፍ ብሎ ይወጣላችኋል ማለት ነው። ይህም ጊዜ ይወስዳል፣ ነገር ግን በትክክለኛ እንደሚሰራ እንግዲህ ተረጋግጧል ማለት ነው። ይህም አንዱ ጥቅም ነው። እሺ፣ ቅድም ደግሞ ያልኳችሁ አንድ ሌላ ጥቅም አለው ለቆዳችን። በተለይ ፀሐይ በሚበዛበት ጊዜ ቆዳችን ይቃጠላል አይደለም? ሲቃጠል የመጥቆር የተለያዩ ምልክቶችን እናያለን። ያንን ለማጥፋት ታዲያ አፕል ሳይደር ቬኔገር እኔ አለሁላችሁ እያላችሁ ነው። እንግዲህ ይህንን ለመጠቀም ታዲያ እንዴት አድርጋችሁ የምትጠቀሙት? እንወስዳለን ወይ ደግሞ ባዝ እናደርጋለን። ባዝ ነው እንግዲህ የሚመረጠው በዚህ ምክንያት ማለት ነው። ይህንንም ለመዘፍዘፍ ይረዳችኋል። ውሃችሁን በደንብ ሞቅ ያለ ውሃ አድርጋችሁ ከቻላችሁ ጨው አለ አይደለም? ኤፕሰም ሶልት እሱን መጠቀም ትችላላችሁ። ሌላው ደግሞ አፕል ሳይደር ቬኔገር ነው ማለት ነው። እሱን በማድረግ ቆዳችሁ ላይ ያለውን ይሄ የመጥቆር የመክሰል ነገር በፀሐይ ምክንያት የመጣን ነገር ያጠፋላችኋል። ወደ ነበረው ፒኤች ባላንሳችሁ ይመልሰውና ቆዳችሁ የራሳችሁን ቆዳ ይሰጣችኋል ማለት ነው። እና ይህም አንዱ ጥቅም ነው፣ በጣም ይጠቅማል። ታዲያ ቆዳችንን ስንዘፈዘፍ ሌላ ከሚጠቅሙት ነገር አንዱ ደግሞ በተለይ ስትሮበሪ ሌግ የሚባለው ቆዳችን ላይ ይሄ ፀጉር ወደ ውስጥ ሲገባ ቆዳችን ላይ ጥቁ ነገር የሆነ አይነት አላለም? እንደዚ አይነት ነገር ያወጣብን፣ ያንን ሁሉ ለማጥፋት ይረዳል አፕል ሳይደር ቬኔገር። እና እሱን መሞከር ትችላላችሁ መዘፍዘፍ
ብቻ ሳይሆን በየጊዜው እንትን ልትሉ እግራችሁ ልትታጠቡ ስትሉ እዛ ያለበት አካባቢ ላይ አፕል ሳይደር ቬኔገር በውሃ በመቀላቀል ያንን ቦታ በደንብ ሽታ አድርጎ ማጠብ እና ከዛ በመታጠቢያ ወይም ደግሞ በሳሙና መታጠብ። ይህንንም በሳምንት ሶስቴ እያደረጋችሁ ለውጡ ማየት ትችላላችሁ። በጣም ጥሩነት፣ በተለይ ደግሞ ሞቃት ሀገር ለምትኖሩ። እኛ ጋር አሁን ሙቀቱ ልነግራችሁ አልችልም፣ በጣም ነው የሚያስጠላው። ለዛም ጠቅሞኛል እና ይህንንም እናንተ ብትጠቀሙበት ይረዳችኋል ብዬ አስባለሁ። ሌላው በጣም በጣም ከሚጠቅማችሁ ነገር አንዱ ደግሞ ለጉሮሮ፣ በተለይ ብዙዎቻችን ጉንፋን ሊይዘን ሲል ወይም ጉንፋን ባይሆን ራሱ አንዳንዴ ጉሮሯችንን ያመናል፣ ሊቆስላል እና እንደዚህ አይነት ነገር በሚያጋጥምባችሁ ጊዜ ይህንን ነገር ብትጠቀሙት መክራችኋለሁ። አፕል ሳይደር ቬኔገሩን ብቻ ሳይሆን ማር በመጨመር እንዲሁም ደግሞ የሞቀ ወይም ለብ ያለ ውሃ በማድረግ በማቀላቀል እነዚህን ውህዶች አንድ ላይ በማድረግ መጉሞጥሞጥ ትችላላችሁ። ከፈለጋችሁ መጠጣት ትችላላችሁ እና ሁለቱም ቬኔገር እንዲሁም ደግሞ ማር በጣም በጣም አንቲባክቴሪያ የሆነ ፕሮፐርቲ ስላላቸው ብትጠቀሙት በጣም ይጠቅማችኋል እና ይህንንም እንግዲህ እመክራችኋለሁ። በተለይ ለራሳችሁም ሆነ ለልጆቻችሁ ይጠቅማችኋል እና ቤታችሁ ውስጥ አፕል ሳይደር ቬኔገር ቢኖራችሁ ለብዙ ነገር ልትጠቀሙበት ስለሚችል ይህም እንግዲህ አንዱ ጥቅሙ ነው ማለት ነው። የአፕል ሳይደር ቬኔገር ጥቅም እንግዲህ ጥርስ የማንጻት አቅም አለው ማለት ነው። ትንሽ አሲዲቲ ስላለው ለጥርሳችን በብዛት መጠቀም ባይመከርም፣ ነገር ግን ጥርሳችሁ ላይ በተለይ ደግሞ ቡና የምታበዙ ሻይ የምታበዙ አይነት ነገር ከሆነ ጥርሳችን የመበለጽ ነገር አለው አይደለም? ለዛ ይጠቅማችኋል። ይህንንም ለመጠቀም ቅድም እንዳልኳችሁ ትንሽ በውሃ በመቀላቀል መጀመሪያ መቦረሽ ወይም መግሞጥሞጥ ትችላላችሁ። ከዛ በኋላ ሁሌም እንደምታደርጉት በጥርስ ብሩሻችሁና ኮልጌታችሁ እንትናችሁን ጥርሳችሁን ማጽዳት ትችላላችሁ። የጥርሳችሁን ለውጥ ወዲያው ታዩታላችሁ። በጣም ቆንጆ ነው። አልፎ አልፎ ሁሌም ባይሆን አልፎ አልፎ በማድረግ ይሄ የበለዘ ነገር እንዳይኖር ጥርስ ላይ ይጠቅማል። ይሄ ደግሞ በጣም ለብዙ ሰዎች ይጠቅማል ብዬ አስባለሁ። በተለይ ደግሞ እንግዲህ ለወንዶችም ይጠቅማል። ግን ምንድነው ዋናው በተለይ ድፍን ጫማ ሁሌ ለምታረጉ ሰዎች ላብ የሚያልባችሁ ከሆነ ብዙ ጊዜ የጫማ መሽተት ሊያጋጥም ይችላል እና ይሄም እንግዲህ በጣም ጠቃሚ ነው ማለት ነው። እግራችን እንዳይሸትብን ለማድረግ አፕል ሳይደር ቬኔገር መጠቀም እንችላለን። ይህንን ለመጠቀም ቅድም እንዳልኳችሁ አፕል ሳይደር ቬኔገሩን ከትንሽ ውሃ ጋር በመቀላቀል ትችላላችሁ። ወይም ደግሞ ዝም ብላችሁ የምትፈልጉት ጨርቅ ላይ ወይም ፔፐር ታወል ላይ ወይም ያላችሁ ነገር ላይ በማድረግ እንትናችሁ ላይ እግራችሁ ላይ በማሸት ለትንሽ ጊዜ በማቆየት መታጠብ ትችላላችሁ። ከዛ በኋላ ሙሉ ቀን ምንም አይነት ነገር ሳይኖር እንትናችሁም ጫማችሁም ጤናማ እንዲሆን ታደርጉታላችሁ። ካልሲዎቻችሁም እንደዚያ አይነት ነገር ካለ በዛ በመዘፍዘፍ ማጠብና እንትን ማለት ጥሩ ነው። ከምንም አይነት ጠረንን ለማስወገድ ይረዳል ማለት ነው። የመጨረሻው ጥቅም ደግሞ የአፕል ሳይደር ቬኔገር ልነግራችሁ በጣም የምፈልገው ነገር ቤት ውስጥ እንግዲህ የተለያዩ ፍራፍሬዎችን ምናምን እናስቀምጣለን እና ካያችሁ እንግዲህ ፍራፍሬዎቻችን እየበሰሉ በሚመጡበት ጊዜ የተለያዩ ዝንብ ባይሆንም እነዚህ የሚበሩ ነገሮች ይመጣሉ። በጣም ትንሽ የሚጥ ነገር እና አኖይንግ ናቸው በጣም እና ቤት ውስጥ እንደዚህ የሚያስቸግራችሁ ከሆነ እነሱን ለመያዝ መጠቀም ትችላላችሁ ማለት ነው። ይህንንም ለማድረግ ታዲያ እቃ ውስጥ አፕል ሳይደር ቬኔገር ታደርጉና ውሃ ታደርጉበት እና ትንሽዬ ሳሙና፣ የእቃ ሳሙና አለ አይደለም? እሱን ጠብ አድርጋችሁ አደባል ትሸፍኑታላችሁ በላስቲክ ነገር፣ ይሄ ምግብ የምንጠቀልልበት ላስቲክ አላለን? በዛ ሽፍን አድርጋችሁ ትንሽዬ ቀዳዳ ማድረግ፣ ከዛ በኋላ ሽታው ይጠራችኋል ማለት ነው እና እዛ ገብተው እንትን ሊሉ ሲሉ እዛው ትራፕ አድርጎ ነው የሚይዛቸው እና ያንንም መጠቀም ትችላላችሁ። በጣም ቆንጆ ዘዴ ነው እና ይጠቅማችኋል። እንግዲህ ውድ ቤተሰቦቼ የአፕል ሳይደር ቬኔገርን ጥቅሞች እንግዲህ እንዳያችሁ አስባለሁኝ። ብዙዎቻችሁ የምታውቁትም ሊሆን ይችላል፣ ነገር ግን አንዳንድ ነጥቦችን ያላወቃችሁት ካለ ብዬ ለእናንተ ለማጋራት አምጥቻለሁ። አብራችሁኝ ስለነበራችሁ እጅጉን አድርጌ አመሰግናለሁ። በሌላ ቪዲዮ እንደዚሁ እስከምንገናኝ ድረስ በዚሁ ለያችኋለሁ። ደህና ሁኑ።